ስለ ልጆቻችን ለሰው ስናወራ ልጆቻችን የምንገልጽበት መንገድ ምን አይነት ነው? አንዳንድ የልጆቻችን ከጎናችን እያሉ አይ እሱ አፈሪ ናት፣ እሱ ሰነፍ ነው ብለን ልጆቻችን በተመለከተ የምንናገራቸው ነገሮችን ሳናስተውል እንቀራለን። እነዚህ ልጆች ሰነፍነህ፣ ፈሪነሽ የሚባለውን ነገር በደጋገምን ቁጥር ለካስ እናቴ ወይም አባቴ እንደዚህ እኔን የሚያቀኝ የሚወደኝ እንደዚህ ካለ እንደዚህ ነው ማለት ነው የሚለውን ነገር ውስጣቸው እያስገቡ ይመጣሉ። ስለዚህ ልጆቻችን የሆነ ሰው ለመቅረብ የሚፈሩም ከሆነ ያንን እንዴት አድርገን እንደምንገዛቸው ማሰብ ነው እንጂ ያለብን ለሰው ስንነግር ፊታቸው ሰነፍ ፈሪናት ሰነፍ ነው ብለን ማለት የለብንም። እኛም እንሰጣቸው ስም እነሱነታቸውን እዛ ላይ እየገነቡበት ይሄዳሉ። ስለዚህ በጣም መጠንቀቅ አለብን። እኛ እነሱ ወደ ላይ ከፍ የሚያደርግ ቃል ነው መናገር ያለብን። ስለዚህ ሁሉ ጊዜ እኛ ልጆቻችን እንዲሆኑ የምንፈልገውን ነገር እንንገራቸው። መልካም የሆነ ቃል ስለነሱ ስናወራ ስሜታቸውን ከፍ የሚያደርግ ስለራሳቸው ያላቸውን ግምት የሚጨምር ነገር መናገር አንርሳ።